ክልላችን አሁን የደረሰበት ውስብስብ ችግር ውስጥ እንዲገባ አንድም ባንድም በሌላ ሶስቱም የመንግስት አካላቶች እየራሳቸው ድርሻ አላቸው። ምን ለማለት ፈልጌ ነው? የተሰጠን ተግባርና ኃላፊነት በተገቢው ያለመወጣታችን ውጤት ነው እነዚህ አሁን ክልላችን የደረሰበት ሁኔታ ላይ እንዲደርስ። ስለዚህ የተሰጠን ተግባርና ኃላፊነት በህግ ተለይቶ የተሰጠን ተግባርና ኃላፊነት አለ። በጋራ ደግሞ ምንድን ነው የምንሰራቸው የምንላቸው ስራዎች በተገቢው ለይተን የመጠያየቅ ስራ መሰራት መቻል አለበት።